ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ልዩ ዝግጅት ይዘን ቀርበናል። እንግዲህ የዛሬ ልዩ ዝግጅታችን የሚያተኩረው የፌዴራል ማረሚያ ቤቶችና የታራሚዎችን አያያዝ የተመለከተ ዝግጅት ነው የሚሆነው። እዚህ ፊት ለፊቴ አራት እንግዶች ይገኛሉ። በፌዴራል ማረሚያ ቤቶች ቆይታ ያደረጉ ናቸው። በማረሚያ ቤቶቹ ምን ችግሮች ደረሱባቸው፣ ምን አይነት አያያዞችስ ነበሩ የሚለውን እንግዲህ ሰሞኑ በተለያዩ የመገናኛ ብዙሃን የሀገር ውስጥም የውጭም ስትከታተሉ ቆይታችኋል። የአማራ ቴሌቪዥንም እነዚህን በማረሚያ ቤቱ የቆዩ ሰዎች ፊት ለፊት የሚገኙት በነገራችን ላይ በማረሚያ ቤቶች በቅርቡ የተደረገው የይቅርታ ስነ ስርዓት ነበረ። በዛ ይቅርታ ያገኙ እንደዚሁም በማረሚያ ቤቶቹ ያላቸውን የፍርድ ሂደት ጨርሰው የወጡ ይገኛሉ። አጠቃላይ ሁኔታውን ከእነሱ እንከታተል ማለት ነው። ስም ከማስተዋወቅ እንጀምር። እሺ፣ አመሰግናለሁ። እኔ መቶ አለቃ ማስረሻ ሰጤ ይባላሉ። እሺ፣ አመሰግናለሁ። አበበ ካሴ ይባላለሁ። እሺ፣ አመሰግናለሁ። ደህናውን ቤዛ ይባላለሁ። አመሰግናለሁ። አሸናፊ አካሉ ይባላለሁ። ሜጫ ወረዳ ገንዘብና ኢኮኖሚ ልማት ጽሕፈት ቤት በባለሙያነት እያገለገልሁ በነበረበት ሰዓት ነው ከግንቦት ሰባት ጋር ግንኙነት አለ በሚል በቁጥጥር ስር የዋልኩትኝ ማለት ነው። የተያዝኩትኝም ሚያዝያ 14/2005 ዓ.ም ከምሽቱ 3 ሰዓት ሲሆን አያያዜ በጣም የሚያስገርምና ድራማቲክ የነበረ ነው። በ150 ፌዴራሎች ተከቦ ቤቴን የጠበቀኝ ከስራ ከቢሮ ስወጣ በአጋጣሚ ሆኖ የአጎቴ ልጅ ከሌላ ቦታ ደናሁን ቤዛ ከጎን ያለ እሱ ከሌላ ቦታ መጥቶ ነበር እኔ ጋር ሊያርፍ። እሱንም እኔንም አይናችን በማሰር ወደ መኪና ተወርውረን የት እንደሄድን ሳናቅ ከሚያዝያ 14 እስከ ሰኔ 30 ድረስ የት እንዳለን አናቅም። በጣም የተለያዩ ግፎችና በጣም ዘግናኝ የሆኑ በወንድ ልጅ ላይ ሊፈጸሙ የማይገባቸውን ግፎች አስተናግደናል። እዚሁ ባህር ዳር ዙሪያ ወረዳ ውስጥ በመምህርነት ሙያ እያገለገልኩ እያለ ነው በቁጥጥር ስር የዋልኩት። በሽብር ወንጀል ነው ያው መጨረሻ ላይ ክሱን የመሰረቱብኝ፣ በሽብር ወንጀል ብለው ነው የመሰረቱብኝ። የተያዝኩትኝ ወንድሜ እንደገለጸው እሱን ለማግኘት ወደ መራዊ ከተማ ሚያዝያ 14 2005 ዓ.ም ምሽት ላይ ወደ እዛ ከሄድኩ በኋላ ልክ እሱ ጋር ተገናኝተን እያለን ነው በተለያዩ በፓትሮል መኪኖች የፌዴራል ፖሊስ ቁጥሩ እስከ 150 ይደርሳል በዛ ነው መጥተው ፍን አድርገው ፊታችን ሸፋፍ ነው። ከዛ በኋላ የት እንደወሰዱን አናቅም። ከብዙ ጊዜ በኋላ ነው እዚሁ ባህር ዳር እንዳለን ራሱ ያወቅ ነው። ሁለት ሰዎችን ለመያዝ ነው 150 ፖሊሶች ወደ እናንተ የመጡት። ሌላም ወንድሞቻችን አሉ አብረውን የነበሩ አንሙቴ ነዋስና መንግስቱ አስቻለ የሚባሉ ሁለት ወንድሞቻችን አሉ፣ ዘመዶቻችን ናቸው። እነሱንም አብረው ለመያዝ ያው የተያዝኩበት ሂደት እኔ ያው በአካባቢው የሚደርሱትን ጉዳዮች በመቃወም ያው በደንበር ጉዳይና በአካባቢው የተደረገ ያለውን ዘር ማጥፋት ጭፍጨፋ ይህን በመቃወም ነው ወደ ትግል የገባሁት። በዚህ ምክንያት ነው የተያዝከው ማለት ነው? በዚህ ምክንያት ነው። አሁን ይህንን አገዛዝ እና ይህን የህወሓትን የበላይነት ለማስፈጸም በውስጣችን አማራንን ብለው አንዳንድ ጭምብል ለብሰው አማራን እየገደሉ ያሉ እነዚህን በመቃወም ነው። መብታችንም ለማስከበር ነው። መሬታችንም ለማስመለስ ነው። እንግዲህ መቶ አለቃ ያው በርካታ ስራዎችን አከናውኗል። በመከላከያ ሚኒስቴር የአየር ኃይል ውስጥ ጀት የሚያበሩ ሰው ነበሩና እስኪ ስራዎት ምን ይመስል ነበርና እንዴት ነው የተያዙት የሚለውን እንግዲህ በዚህ ሙያ ውስጥ ስቆይ የተለያዩ አሰራሮችን ኢፍትሃዊነትን አያለሁኝ። በተለይም ያው በሀገራችን ያለው በዚህ የአንድ ቡድን የበላይነት ኢቭን በኢህአዴግ ውስጥም ኢህአዴግ በምርጫ የተመረጠ አይደለም፣ በጦር የያዘ ነው፣ በኃይል የያዘ ነው። እዚህ ውስጥም የበላይነትን ይዘው ሌላውን ቅጥረኛ እና አገልጋይ አድርገው ራሳቸውን ታማኝና ተቆርቋሪ በማድረግ የአንድ ቡድን የበላይነት ሰፍኖ የቆየበት ነው። ይህንን የቡድን የበላይነት ሊያስጠብቁ የሚችሉ የፌዴራል ተቋማትን ገንብተዋል። ከዚያ ውስጥ እንግዲህ አንደኛው መከላከያ ነው። መከላከያ የተቋቋመበት ሀገራዊና ህዝባዊ መሰረቱን ለቆ የዚህን ቡድን የበላይነት እና የዚህን ጥቅም የሚያስከብር ተቋም ነው የሆነው።
እንግዲህ ሲወርድ ወደ እኔ ተቋም ሲመጣ አየር ኃይልም በተመሳሳይ የዚህ ቡድን የበላይነትን የሚያስጠብቅ እና ባክቦንም ጭምር በመሆን ያለውን አደረጃጀት እና የጥቅም ሰንሰለት በማየቴ በተለያየ ጊዜ ጥያቄዎችን አነሳለሁ። የተለያዩ ቅጣቶችንም 6 ወር ከማድረግ መዘግየት እና ሌሎችም ጥቅማ ጥቅሞችን በዚህ የተነሳ በሀሳቤ በመግለጽ የተነሳ ህዝብ ተፈናቀለ በየቦታው። እንግዲህ ቡድን ሲመጣ ከአመጣጡ ጀምሮ የአማራን ህዝብ ጠላቴ ነው ብሎ መሰረታዊ የሆነ አጠፋፍም መጥፋት አለበት ብሎ በኢኮኖሚና በፖለቲካ የበላይነቱን ይዞ የመጣ ቡድን ነው እና በተለያየ ቦታ ላይ የአማራ ተወላጆች ሲፈናቀሉ፣ ሲሞቱ፣ በገደል ሲወረወሩ ያለው ምሁራንም ሲባረሩ ከዩኒቨርሲቲውና ከተለያዩ የፌደራል ተቋማት እንደ ቅጥረኛ አንዳንዱንም እንደ ሚሽነሪ ጭምር በማየት ሲያደርጉ ያለው ይህንን በመቃወም የተለያየ ጥያቄ ሳነሳ ቆይቻለሁ። እንግዲህ በዚህ የተነሳ ስም ሰጥተው ግንቦት 7 በሚል እና ድርጅቱንም አሸባሪ በሚል መጀመሪያውንም ያመቻቸው እዚህ ውስጥ ልዩነትን የሚፈጥሩ ሰዎችን ምሁራንም ይሁኑ አርሶ አደርም ይሁን ማንኛውንም የህብረተሰብ ክፍል ስምና ታርጋ እየለጠፉ በማረሚያ ቤት ለማሸማቀቅ ከሀገር እንዲሰደዱ ለማድረግ የተደረገውን ነገር ነው። እኔ ጋም ግንቦት 7 በሚል አሸባሪ በሚል ታርጋ ሰጥተው እኔን ለተለያየ የሰብአዊ መብት ጥሰትና በማረሚያ ቤት እንድቆይ ያደረገኝ እና የገባበት ምክንያቱ ይሄ ነው። ከተያዝክ ጀምሮ ወደ ማረሚያ ቤት እስክትገቡ ድረስ ያለው የስርዓት አለ። አንድ ፖሊስ መጥቶ ራሱን ያስተዋውቃል፣ የፍርድ ቤት ትዕዛዝ ይሰጣል። ከዛ በኋላ ደግሞ የተጠረጠራችሁበትን ወንጀል ወይም ሂደት ይናገራል፣ የምትሄዱበትን ማረፊያ ቦታ ይናገራል። እነዚህ ሂደቶች ህጉን የተከተሉ ሂደቶች ተከናውነዋል? እስኪ የተከናወነውን ነገር እናንሳው። ሲይዙን ምንም አይነት መታወቂያ የላቸውም፣ ማንነታቸውን የሚገልጽ ምንም አይነት ባጅ አላደረጉም፣ የፍርድ ቤት ትዕዛዝም አልያዙም። ከተያዝን በኋላም እንግዲህ እጃችን ወደ ኋላ በገመር የታሰር ነው። አስፋልት ላይ አንበረከኩን የተወሰነ ሰዓት ሰው እኔን ያየ ይቀጣ የሚመስል ግን ደግሞ የራሳቸውን ትንሽነትም ያሳዩበት መንግስትም እንደራሱ የሚያሳፍር የአስፈጻሚ አካላት የስራ እና የሙያ ተግባርም ያየበት ይመስለኛል። ዞሮ ዞሮ እንግዲህ እጄን ወደ ኋላ በገመድ አሰሩ፣ እግሬንም በተመሳሳይ በገመድ ታስሯል፣ አይኔ ተሸፍኗል። ወዴት እንደሚሄድ አላውቅም። የጫካ ውስጥ ወደ ባህር ዳር የገባው አይመስለኝም። መልሰው ወደ ጫካ ውስጥ ያስገቡኝ። እዚያ ውስጥ ካስገቡኝ በኋላ ሴም ካርድ እየተገናኘህበት የነበረው ሴም ካርድ አምጣ፣ ከማን ጋር ነው እየተገናኘ የነበረው የሚሉ ብዙ መሰረተ ቢስ ግን ደግሞ ለነሱ ለሰብአዊ አያያዝ እንዲመቻቸው በማድረግ የተለያዩ ጥያቄዎችን በማንሳት እንግዲህ ዱላ ነው የጀመሩት ማለት ነው። ምርመራ የተደረገበት ጫካ ውስጥ ነው እንጂ በህግ የተፈቀደ የመመርመሪያ ቦታ ውስጥ አይደለም ማለት ነው፣ ወይም ፖሊስ ጣቢያ አይደለም ማለት ነው። አልነበረ እዚያ ውስጥ የተወሰነ ከደበደቡ በኋላ መልሰው ባህር ዳር ይመስለኛል፣ የት ቦታ ላይ እንደሆነ አላውቅም። መሬት ላይ አስፋልት ላይ ነው፣ ምንም እንትን የለው ሲሚንቶ ላይ ማለት ነው። ምንም አይነት ንጣፍ ነገር የለውም፣ ፍራሽም የለውም፣ ምንም የለውም። በጀርባህም በጎንህም ልተኛ አችልም። እጅና እግሬ ከኋላ ታስሯል። በዚህ በደረቴ ብቻ ነው ተኝቼ ያደርኩ። ጠዋት ላይ እንግዲህ ወደ አዲስ አበባ ጉዞ ጀመርኩ ማለት ነው። አዲስ አበባም የት ቦታ ላይ እንደነበርኩ አላውቅም። ለሁለት ወር ያክል ኦልሞስት ወደ ሁለት ወር የሚያክል ደህንነት ቢሮ ውስጥ ቆይቻለሁ። እዚያ ውስጥ እንግዲህ የተለያዩ የደህንነት ተቋማት ሲባል የምሰማው የሀገር እና የሕዝብን ደህንነት የሚያስጠብቁ እና የፌዴራል ተቋም ወይም ደግሞ የሀገር ደህንነት ሰራተኞች ያሉበት ነው ተብሎ ነው እኔም የሰማሁት። ግን በሚያሳዝን ሁኔታ ከኦልሞስት ወደ ሁለት ወር ስቆይ
አንድም የአማርኛ ተናጋሪ፣ አንድም የኦሮምኛ ተናጋሪ፣ የደቡብም ሌላም ተናጋሪ አላየሁም። ሙሉ ለሙሉ የህወሓት አባላት ምናልባት መታወቂያ ላላይ ይችላልው፣ ግን ደግሞ ስራቸው የዚህን የድርጅት አባልነታቸውን የሚገልጽ ምርመራቸውም እንደዛው። ምናልባት ትግርኛ ተናጋሪ መሆናቸውን ነው ያወቀው የሚሆነው። ትግርኛ ተናጋሪ መሆናቸውን አይቻለሁ። ሙሉ ለሙሉ መርማሪውም እዚያ ጋር ምግብ የሚያቀርቡልን ሰራተኞችም የትግርኛ ተናጋሪዎች ነበሩ። እዚያ ውስጥ ብዙ በደሎች ነው የሚፈጸሙት። እጅግ በጣም ቀዝቃዛ ቤት ውስጥ ነው ያሰሩ። በጣም ቀዝቃዛ ነው። በኋላ ላይ ምርመራ እንደጨረስኩ ሲነገረኝ ሁለት ፍራሽ ደረቡልኝ። እንደዚያም ነው ይበርድ ነበር። አንሶላና ብርድ ልብስም ተጨምሮልኛል ምርመራው ካለቀ በኋላ። ግን በጣም ይቀዘቅዝ ነበር። መጀመሪያ ላይ የነበሩት ከቅዝቃዜ ብዛትም አንፃር ራስን ምስትበትም ነገር ነበር የነበረው። እዚያ ውስጥ የሚሰደቡ ስድቦች አሉ፣ የዘረኝነት ስድቦች አሉ። አሁን ለኢትዮጵያ ሕዝብ አንድነትም ስለማይጠቅም አንዳንድ ቃላቶችን ማውጣት አልፈልግም። ሪስፖንሲብል መሆን እፈልጋለሁ። እዚህ ጋር ብሔርን ያተኮሩ ናቸው። ብሔርን ያተኮሩ፣ ማንነትን ያተኮሩ ዘለፋዎች ይደርሱብሃል። የምርመራው አንድ አካል የተለመደ በሚመስል ደረጃም ይህንን እስከታች በኋላ በሂደት ጥያቄዎች ላይ አነሳቸዋለሁ። ሁሉም ተቋሞች ላይ ብሔር ተኮር ስድቦች እና ጥቃቶች አስተናግጃለሁ በግሌ ማለት ነው። ተመልካቾቻችን እንግዲህ አሁን እያወራን ያለ ነው ማረሚያ ቤት ከመግባታቸው በፊት ወይንም የክስ ሂደት ከመጀመሩ በፊት ያለውን ሁነት ነውና፣ መቶ አለቃ አሁን ያወራው ማረሚያ ቤት ከመግባት በፊት ነው። እስኪ ሌሎችም ሐሳቦች ካሉ እዛው ላይ ናቸው። አዎ እንግዲህ ማረሚያ ቤት የገባሁት ከአምስት ወር የደህንነትና የማዕከላዊና የመከላከያ ቆይታ ነው። እንግዲህ ይሄንን ለሁለት ወር ያክል ኦልሞስት ወደዚያ የሚጠጋ ጊዜ ከቆየሁ በኋላ ወደ የት እንደሆነ አላቅም። በማታ ነው ወሰዱኝ። እንደ ፊት የተሸፈነ ነው። ወደ መከላከያ ካምፕ ነው የሄድኩት። እዚያ ጋር መርማሪዎችም ዳኛ ተብሎም ደግሞ የመጣው ከውስጥ ሬንጀር የለበሰ እና በኋላ ላይ ነው ጋውኑን ኢቭን እኔ ከገባው ቢሮ ውስጥ ከገባው በኋላ ነው ጋውኑን የለበሰው ዳኛ ሆኖ የቀረበውም አሁንም የትግርኛ ተናጋሪ ነው። በጣም የሚያሳዝነውም እሱ ነው። እዚያ ጋር በሀገር ክዳት ወንጀል ውጭ ላይ ካሉ እዚህ ጋር ላቋርጠህና ምናልባት ትግርኛ ተናጋሪ መሆኑ ሳይሆን ፕሮሰሱ ወይንም ሂደቱ በትክክለኛው መንገድ የመጣ ከሆነ እስኪ ይህንንም እናንሳው። ተደጋጋሚ ጊዜ አየናቸው። አሁን መጀመሪያም ጋር ምርመራው ላይ የመጀመሪያው ምርመራ ላይ ሙሉ በሙሉ ትግርኛ ተናጋሪ ሰዎች ናቸው ምርመራውን ያደረጉት፣ ምግብ አቅራቢውን ብለውኛል። እዛ በተጨማሪም ደግሞ አሁን እንደዚሁ ወታደራዊ ምርመራ ቦታዎች ላይ ወስደውኛል አሉ። እዛም ቦታው ላይ እንደዚሁ ተመሳሳይ ሁኔታ ነው የተፈጠረውና እስኪ እናንሳው ይሄንንም። አዎ እንግዲህ መከላከያ ነው፣ መከላከያ ውስጥ የነበርኩበት ነው። ኦፍ ኮርስ እዚያ ውስጥ አየር ኃይል ውስጥ የሚሆን መከላከያ ውስጥ ያለው እንደዚህ የድርጅትን የበላይነት የሚያስጠብቅ አደረጃጀት ሁሉም ፍትህ ተቋሙ ላይም ገንዘብ ተቋሙ ላይም ውሳኔ ሰጭነት ቦታዎች ላይም ይሄው አደረጃጀት ነው ያለው። ይሄ የጥቅም ትስስርን እና የኢኮኖሚም የፖለቲካ የበላይነትን የሚያስጠብቅ ነገር ነው እና እዚያ ፍርድ ቤት ላይ ያገኘሁት ነገር ቢኖር መከላከያ ፍርድ ቤት ውስጥ እሱን ነው ያገኘሁት። የተለያየ ጥያቄዎች አንስተውልኛል። ውጭ ላይ ከሚኖሩ አሜሪካ ከሚኖሩ ከቀድሞ የአየር ኃይል ጦር አባላት ጋር በተለይ አብራሪዎች ጋር ግንኙነት አለ። አሁንም በኤርትራና ሌሎች ቦታዎች ላይ የሚገኙ ከአየር ኃይል ከርተው የወጡ አብራሪዎች ጋር ግንኙነት አለ። እንዲሁም ከግንቦት ሰባት አመራሮች ጋር ዳይሬክት ትገናኛለህ የሚል የአቃቢ ሕግ እዚያ ወይም የመርማሪ ጥያቄ ነው የቀረበ። ይህንን እኔ የማውቀው ነገር ስላልሆነ ክጄ የተከራከርኩ ለ14 ቀን ከቀጠሩ በኋላ ከአንድ ሳምንት በኋላ ወደ መከላከያ ወደ ማዕከላዊ ነው ወሰዱኝ። ማዕከላዊ የገባሁበትን ቀን ሪል አላውቀውም። የምርመራ ቡድኑ ወይም የጸረ ሽብር ግብረ ኃይል ቡድን አስተባባሪ ኃላፊ እንደሆኑ ገልጸው ነው እሳቸው ነው ምርመራ ያደረጉብኝ። እዚያ ጋር የሚነሱ ጥያቄዎችም ተመሳሳይ ደህንነትና መከላከያ ውስጥ ሲነሱ የነበሩትን ነገሮች እና እነዚህ በሬ ወለደ ጥያቄዎችን ነው ሲያነሱብኝ የነበረው። ለሶስት ወር ያክል ጨለማ ቤት ነው የቆየሁት። እዚያም ሳይቤሪያ ይባላል ልዩ ስሙ።
እጅግ በጣም ቀዝቃዛ ነው። አየር አታገኝም፣ ሰማይ ይናፍቃል፣ ውሃም በተመሳሳይ አታገኝም። ልዩ ስሙ ነው ሳይቤሪያ የሚባለው፣ ያው ከቀዝቃዛው የተነሳ ነው። ትክክል ነው። አዎ፣ በአንድ ቀን ለአስር ደቂቃ ፀሐይ እናገኝ ነበር። አክቹዋሊ እሷም ወደ መጨረሻ አንድ ወር አካባቢ ታግዳለች። አቤስ እንዴት ነው አሁን መቶ አለቃን በጠየቁበት አካሄድ ከተያዝክ በኋላ ማረሚያ ቤት እስክትገባ ድረስ የነበረውን ሂደት በተለይ የምርመራ ሂደቶችንም ማንሳት እንችላለን? ግንቦት ሰባት ውስጥ ከፍተኛ አመራርነት ተብዬ ነው የተያዝኩኝ። ሲያዝ ከፍተኛ አመራር ውሳኔ ሰጪ ላይ የተቀመጠ ሰው ተብዬ ነው የተያዝኩኝ። እንዲሁም ታንዳርጋቸው ቀጥሎ ተጽዕኖ መፍጠር የሚችለው እሱ ነው ተብዬ ነው የተያዝኩኝ። በጣም የሚገርም የግንቦት ሰባት አባል እኔ ተራ አባል ነኝ፣ ተራ ወታደር ነኝ። እዚህ ጋር እናብራራው። ተራ የግንቦት ሰባት አባል ነው ወይስ ወታደር ነው? የኢፌዴሪ መከላከያ ሰራዊት ወታደር የግንቦት ሰባት ወታደር። እሺ። ይህን ምክንያት በማድረግ የተለያየ ሰዎች ሀገር ውስጥ ትላልቅ ሰዎች ጋር የምትገናኘው ሰው አለህ ነው። ይህን እስከዚህ ድረስ የምትገባበት የቻልከው ሰው አለ ነው፣ ሰው አውጣ ነው አውጣ ነው። ጓደኞቼ ውስጥ አሉ፣ ይህን ጉዳይ ሊያስፈጽሙ የሚገናኙ ሰዎች አሉ፣ ወዘተ ምናምን ነው። በቃ ያው የሚያወሩት ነገር የተለመደ በሬ ወለድ ነው፣ ዝም ብሎ በቃ እውነት የመረጃ ሲስተማቸው እውቀት ኑሯቸው አይደለም። እኔ ምክንያቱም ይቺ አገር አንድ አገር መጥቶ አይሮፕላን አገር ውስጥ ገብቶ የሌላ አገር አይሮፕላን ሲያርፍ አቅም የሌላቸው ሀይምሯቸው የደነዘዘ ሰዎች ናቸው። በጣም የሚገርማችሁ በዚህ በሰው ላይ እንቆቅልሽ የሚጫወቱ አገር ደህንነት ማለት አገር የሚጠብቅ የሀገርን ሕልውና የሚያስጠብቅ የዜጎችን እንቅስቃሴ የማይገድብ ከቀን ወደ ቀን ጤንነታቸውን የሚጠብቅ ነው ደህንነት ማለት። ይሄ ግን አይደለም፣ ደህንነት የሚባል አይደለም። ይሄ ተራ እንትኖች ናቸው፣ ተላላኪዎች የሆኑ ዝም ብለው እዛም ተጠረቃቀመው ዝም ብለው በሆዳቸው ዝም ብለው እየተለቃቀሙ የሚያድሩ ሰዎች ናቸው። ስለዚህ ለሰዎች ክብር የላቸውም እነዚህ ሰዎች። ከተያያዙበት ጊዜ ጀምሮ ማረሚያ ቤት እስኪደርሱ ድረስ ያለው ሁነት አለ፣ ያያያዙን ሁኔታ ይጨምራል። ከዛ በኋላ ማረሚያ ቤት እስኪደርሱ ድረስ ሰው በምን አይነት ሁኔታ ውስጥ አለፉ? የደህንነት ሁኔታ በኋላ የምናወራ ይሆናል። እኔን ከታዝኩኝ የታዝኩ ከክልሉ ውስጥ ነው ያለሁኝ፣ በክልሉ ስር ቁጥጥሩ እያለሁኝ እኔ ከዋልኩኝ ማጣራት የሚችለው በአማራ ክልል፣ አዎ ሰሜን ጎንደር ነው የተያዝኩኝ። ማጣራት የሚችለው ክልሉ ነው። ግን እነሱ የሚፈልጋቸው ነገር ከሰሩ በኋላ ከትግራይ ከመቀሌ ነው ይዞ የመጡ ደግሞ እንደገና። በወቅቱ ቁልቁል ነው የሰቀሉኝ፣ አንስተው ቁልቁል ሰቅለው በጣም ቁልቁልና ሽቅ ነው የሚገፉኝ ነበር። እንዲህ አድርገው በቃ ግሬና እንዲህ አድርገው አስገብተው በጣም አሰቃቂ ነው። እንደዚህ ይኸው ይኸው እንደዚህ አድርገው ነው ዘቅዝቀው የሚገፉኝ ነበረ። ይህን ከጨረሱ በኋላ ሀይምሮ እኔ ምናልባት እግዚአብሔር ዝም ብሎ እንትን አድርጎኝ ነው እንጂ ያደረጉት ድርጊት በጣም ከፍተኛ እንትን ነው። እና አጠቁኝ። እዛ ነው መጀመሪያ አድክመው ያጠቁኝ፣ እዛ ክልሉ ላይ ነው፣ ዞኑ ላይ ነው አጥቅተው። ከዛም በኋላ ሰብአዊ መብት ጥሰት ተፈጽሞበት በጣም ይህን ከጨረሱ በኋላ ወደ የተወሰዱ ወደ ማዕከላዊ አልጊ እየተባልን እየተሰደብን፣ እንደውም ምንድን ነው የሚሉኝ እናንተን በጭስ አፍነን እናጠፋችኋለን፣ እናንተ ናችሁ እንደዚህ እያደረጋችሁ እንደፈለግን ማድረግ የምንችለውን እናንተ ናችሁ ይህን እንቅስቃሴ የምታደርጉና እናንተን በጭስ አፍነን አካባቢውን ይህን በተለይ ዞኑ እናጠፋዋለን ያሉ ዞኑ እናጠፋዋለን እያሉ ከፍተኛ የሆነውን ሰቆቃ ከፈጸሙ በኋላ ክልሉ እዚህ ቦታ ላይ ወንጀል ከሰራነ ከዚህ ቦታ ላይ መጠየቅ ያለብን እኛ ከጠይቀን ለምን ይህን በህግ አግባብ መጠየቅ ነበረብን? ለምን አልፈን እዛን የሄድንበት ምክንያት ለምንድን ነው? ማዕከላዊ የሄድንበት ምክንያት ምንድን ነው? ክልሉ ምንም አቅም ስለሌለው ነው። አማራ ክልል ምንም አቅም የሌለው እነሱ በእነሱ ትንፋሽና በእነሱ አምባ የሚተነፈስ መሆኑን ነው የምናውቀው እኛ። እንደ አሁን ተሸፋፍኖ መሄድ አይገባም። ግልጻዊውን ነገር እንደው ከእንቅልፋቸው አሁን ሊባኖኑ ፈልገው ከሆነ ልንቀበላቸው ይገባል። ሰው ዜጋውን አይጠላም። ሰው የሰው ሀገር ሰው እንኳን አምጥቶ ሰው እናደርገው እንዴ? አውሬን እኮ አስለምዶ ሰው እናደርጋለን፣ ወደ ሰው ጋር እናስለምዳለን የምንል የትልቅ ከአባቶቻችን ከአያት ቀማንቶቻችን ያገኘ ነው እንትን ትልቅ እንትኖች እኮ ነን። አባቶቻችን አያቶቻችን እኮ ለዚህ ህዝብ መጥፎ የሰሩ ስራ የለም። ልብስ ሰፍተው ያለበሱ እዚህ ዘር እኮ እዚህ እኮ ነው፣ አማራ እኮ ነው። ለዚህ ሀገር ህልውና እኮ እሱ ነው። ግን እንደ ጠላት ታይተን ይሁላ ሰቆቃ ተፈጽሞብናል። ከዛም በኋላ ይህን ካደረጉ በኋላ ይዘውኝ ሄዱ። እዛ ስደርስ ያው እኔ
እሴት ልጅ እኔ ሴት እህቶችን ወይም ክብር ለማንካት አይደለም አከብራቸዋለሁ ሴት እህቶችን። ተራ ወንጀለኛዎች ደግሞ አሉ ደግሞ በቃ በጣም ህሊናቸውን ሽጠው የሚያድሩ እኔ ራቁታቸው ነው በቃ እኔ አይቼም አላውቅም እንዲህ አይነት ነገር በጣም የሚገርመው ራቁታቸው ነው የመጡ በቃ አዎ ራቁታቸውን በቃ የተለያየ ነገር ሆኖ በቃ እዚህ ላይ እኔ እዚህ ላይ ልብሳቸውን እያየሁኝ እዚህ እየቀየሩን አየኋቸው በቃ እዚህ ላይ እየው በቃ አንተ ምናምን እያሉ ብልቴን እየጨበጡ እንዲያደረጉ በቃ እዚህ ላይ ሃይላንድ አስሮ ነው ይሄን ጨዋታ የተጫወቱብኝ እኔ ከጠቅሙጭው ያደረጉኝ አሁን ዘረ እስኪ ያብራሩልን ይሄንን ሁነት ምናልባት ለተመልካቾቻችን በቪዲዮ ማሳየት ማንችለው ቦታ ስለሆነ ምናልባት እኔ ላይው ይችላልው እስኪ ያብራራልኝ እኔ ማለት ለመታዘብ ላይው ይችላል ተመልካቾቻችን ላናሳየው እንችላል እኔ እንደ ነገር እነዚህ እነሱ የስራቱ ሰዎች ሁሉም ተሰባሰቡ ዋናው ዳይሬክተሩ ለማታ አይቶኛል በጣም ይገርማል ዳይሬክተር ነኝ የሚለው ሁሉ አይቶኛል በትዛዙ ያስፈጸመው እሱ ነው በጣም እኔ ይሄን ያህል ምናልባት ወይም አጥመጀ የታዝኩት የለም ወይም ይሄ ነው የታጀለ የታዘ ምንም ነገር የለም እኔ ምን ያህል ርብርብ እንዳደረኩብኝ ግን ክልሉን ምን ያህል እኔን አይደለም እንዲያደረጉኝ ክልሉን ነው የመጡት በዛን ጊዜ እንዲያደርገው በቃ በተደጋጋሚ የሚነሳ ነገር አለና እስኪ ሰባዊ መብት ጥሰቱ ምን ነገሮችን ያካተተ ነው እሱን እስኪ ይንገሩንና ተመልካቾች ምን ነገር ይታዘቡ አጥየን ጠፍር ነቅለውኛል ነቅለውኛ አስሩንም ጣቴን በቃ ሁሉንም ያጠናቀቁኝ እኔ በዚህ አጋጣሚ ያው ነፍስ ሲዘራልኝ ረስተው የሄዱትን አንዱ ለሶስት አንስቼ ያው የተለያየ ሚዲያዎች አይተውታለኝ አንስቼ በማያዝ ሚስትር ኪሴን ያገባሁት ትንሽ ነፍሴ እንትን ካለ በኋላ ከዛም በኋላ ምንድነው ያደረጉኝ ይሄን የቆሰለውን እንትን እየመጡ ይነኩኝ ደሞች ያንን ማስተቃያ ነው የፈጠሩት በቃ ዛም በኋላ ብልቴ ላይ ያለው በጣም እንትን ነገር ነው አሁን እኔ በዚህ ጉዳይ ላይ ያው የተጨረሰ ጉዳይ ነው ጨርሷል ብልቴ በቃ ጠቅሙጭ አርገውኛል በአሁን ሰዓት ሽንት መቆጣጠር አልችልም ሽንት ማቆም አልችልም አሁንም የህክምና ላይ ነው ያለውኝ አሁን ህክምና ገብቼ ያው ገና እያዩኝ ነው ያለ የተለያዩ ባለሙያዎች እያዩ ጤና ባለሙያዎች እያዩ ነው ያለ እሄ ከፍተኛ ሰቆቃ የተፈጸመብኝ ሰው ነኝ እሄ ደግሞ የተፈጸመ አማራ በመሆኔ እምናልባት እነዚህ ሰዎች ቀድመው አውቀዋልና ቀጣይ ለሌላው ሊያሳውቁብን ነው በማለት ነው ይሄን ነገር ተፈጸመ ከዚህ በተረፈ ከታች አንድ የረሳሁት ነገር አለ ከታች የተፈጸሙ ነገሮች በአካባቢው ጸረ ሽምቅ ብለው አዋቅረው ከፍተኛ ፈሰስ ገንዘብ የመደቡ የሀገሩን ሀብት ሰው ያስጨፈጨፉን ያለው ይሄ ክልሉ ነው የሚያይን ያደረገ ያለ ይሄ ክልሉ ተወላጅ ተብለው በሆዳቸው የሚያድሩ አሉ ጸረ ሽምቅ ተብለው ህዝብ ይጨፈጨፋሉ በተለይ ታቻርማጮና ምራባርማጮና ወልቃይትና ጠገዴ ላይ የተፈጸመ ያለው ግፍ ወነት እናት ልጇ ተገሎ ነይ እየተበላ አስፋልት ላይ የተጎተተ የለም ስለዚህ ክልሉ ራሱን ማጽዳት አለበት ይሄን ነገር ማስቆም አለበት በተለይ ይሄን ሰው ሚገል በቀበሌና በወረዳ ደረጃ አዋቅሮ ያሉት መበተን አለባቸው ይሄ ካልሆነ ሊቆም አይችልም ይሄን ማድረግ የሚችለው ማን ነው ክልሉ ፈጥኖ መግባት አለበት እኛ ተመልሰናል ሲሉ እኛ እንደነሱ አይደለንም እኛ እነሱ በእኛ ስጉት ሐሳብ አይደለም ያለነው እኛ አሁንም ሊያዩት የሚገቡት እነዚህ የክልል ባለስልጣኖች እዛ አካባቢ ያለውን ነገር ከፍተኛ የሆነ ትኩረት አድርገው ሊያዩት ይገባል እየ ከተደረገ በኋላ ያው ማከላዊ የቆየውት ለአንድ ሰው ብቻ ተፈርታ በበረዶ እንትን ያለ ነው ከዚያ ውስጥ ልብስም የለም ምንም የለም ዝም ብሎ ዘውን ቁጭ አደረው ይዝም ብሎ በቃ ሰዋይኝም ያው የቆየውት 5 ወር ከ20 ቀን ነው አው ነፍስ ያልፎ ነጭኝ ያው ወደ ምን ልበላችሁ ወደ በቃ ወደ እንትን ተቀየረ ነው ወጣው በቃ ያው እግዚአብሔር እንትን ማይረው ነገር ሆኖ ነው ያ ሲደረግ ደም እየፈሰሰ ነው ያለ ይታያል ብልቴ ላይ ደም እየፈሰሰ ነው ያለ ልብስም አልቀየረም አስቀየረም ከርፍቻለሁ በቃ በአጠቃላይ ከርፍቻለሁኝ አጠቃላይ እየመጡ ይያዩ ምንድነው የሚሉት ይመጡና ስድባቸው ደሚያሞሉ ደሞ ያንዳንዱ ማታማታ ሁልጊዜም ይወሰዱ ያችን ቁስለኝ ነኩኛል እየደበደቡ ምን ጊዜ ከዛም በኋላ አንድ ከሚመረምሩበት በታች ምን ይገርማችሁ የማይመጣ አውሬ የለም
እንግዲህ እባቡንም እንኳን ታጉንዳ ለመዱት እኔ አላውቅም። እኔ እባብ እባብ በሰውነታችን ላይ ይሄዳል። በጣም ይገርማችሁ እባብ ይመጣባል ጉንዳል እንደዛ አርገው አፍረው የፈጠኝ ጥለው ጉንዳል አይጣሉኝ እኔ ጉንዳል አይጣሉኝ እኔ እንግዲህ ይሄ አሁን በዚህ ጉዳይ ላይ ይሄ ነው ተብሎ እንዴው ለውጡ እንዴት ነው እንዴው ይሄ ነው እንዴት ነው ብሎ ቢባል እኔ አይመስለኝም። አሁን በተለይ አማራ ሆኖ ከዛ ቦታ ላይ አማራ ሆኖ እየተፈጸመበት ያለው ግፍ ጭራሽ እንደውም እያሉን ያለው በብሔር መገለል አለ፣ በብሔር መጠቃጥቃት አለ። እየተፈጸመብን ያለው በብሔር ነው። በብሔር በቃ በአጠቃላይ እርኩሳዩና ሰይጣናዊ ስራ ነው ማለት ነው። በቃ ይሄ ደግሞ እስካልተወገደ ድረስ ሳልተነቀለ ድረስ ረፍት እናገኛለን ብሎ ማሰቡ ተገቢ አይሆንም። አገሪቱ ውስጥ ያለውን የፖለቲካ ሁኔታ በመገምገም አዋጭ ነው ብዬ የሰላማዊ ትግሉን መንገድ መርጬ መኢአድ የሚባል ፓርቲ ውስጥ እንቅስቃሴ ያደረኩ ነበር እና የፓርቲ አባል ነበርኩኝ። ይሄን ያህል ያው በስራው ላይ ካለኝ ስራ አንጻር ባህር ዳር ዙሪያ ውስጥ ገጠር ውስጥ ነው የምሰራው። ከዛ ሂጅ ይሄን ያህል ነው ባልንም ግን ምችለውን ያህል ድጋፍ ያደረኩ ነበር እና በዛ ጉዳይ ላይ እጭ ባልኩበት ቦታ በፓትሮል 3 4 ፓትሮል ሙሉ ፌደራል ፖሊስ ማለት ነው ማታ ላይ ነው መጣው ከበቡ። ከዛ ምንድነው ስንላቸው እንፈልጋቸዋለን በምን ዙሪያ ነው የምትፈልጉን ወይስ ምንድነው ስል እስኪ መታወቂያችሁን አምጣው። ደናውን ቤዛ ማለት አንተን? አዎ። አሸናፊ አካሉ ማለት አንተን? አዎ። መታወቂያችንን አሳየናቸው። ከዛ እንፈልጋቸዋለን ማናችሁ እናንተ የቀበሌ መታወቂያችንን ማለት እዛ ማናችሁ እናንተ ስንላችሁ እኛ ማንነታችሁን እንጂ የኛን ማንነት እንድታውቁት አንፈልግም ብለው ወደ መኪና ገቧል። አይ ማንነታችሁን ስን ማንነታችሁን ማወቅ እንፈልጋለን ወይ የያዛችሁት ህጋዊ ወረቀት ካለ አሳዩን ስንላችሁ ቀጥታ ወደ ቦክስና ወደ ጥፊ ነው የገቡት። ስለዚህ የፍርድ ቤት የእስር ማዘዣ አላመጡም ራሳቸውን አላስተዋወቋችሁም ማለት ነው? አላስተዋወቁም። በተጠርጣሪ አያያዝ ሂደት ውስጥ ያለውን ህጋዊ አካሄድ አላሟሉም በጭራሽ። እንደውም እኔ ማለት እዛ ከተማ መሃል ስለሆነ ህዝብ ባለበት ቦታ ላይ ስለሆነ አይ እኛ ማንነታችንን እስካላወቅን ድረስ አይቻልም ማንንም ስንላቸው ቀጥታ ወደ ቦክስና ወደ ጥፊ። እንደዚህ ዝም ብሎ አይደለም ፊታችን ሸፈኑ እዛው ላይ ፊታችን ጠቅልለው ልክ እጄን ወደ ኋላ እንደዚህ አሰሩ። እሱንንም በተመሳሳይ ማለት ነው ልክ ወደ ኋላ እንደዚህ ጠፍንገው ካሰሩኝ በኋላ ራሴን አላቀውም ደጋግሞ ስለመቱኝ ማለት ነው። ልክ የሆነ መሃል መንገድ ላይ ከሄድኩ በኋላ ነው በየትኛው ዳይሬክሽን እንደሚወስዱኝም አላቅም። መኪና ላይ ግን እንደዚህ ሲወዛወዝ እንደዚህ ተንጋልጄ ተኝቼ መኪናው እንዲህ ሲወዛወዝ ይሰማኛል መንገድ እየሄድኩ እንደሆነ ማለት ነው። ከዛ በኋላ የሆነ ቢሮ ውስጥ ጨለማ ቤት ውስጥ ነው ቢሮ ውስጥ አስገቡኝ። ምንም አይነት ድምጽ የለም ኮሽታ የለም። ልክ እንደዚህ ለዋሊት እንዳሰሩኝ ግድግዳ ላይ ኮርነር ላይ ነው እንደዚህ ቅርጽ አለው ልክ በዚህኛው የሚመጣ ግድግዳ አለ በዚህኛው የሚመጣ ግድግዳ አለ ኮርነር ላይ ነው ያስቀመጡኝ። የጫማና የቁልፍ ምናምን ኮሽታ ይሰማኛል። አሁን ደህና ሁን ከዚህ በኋላ ቃቃ ጨዋታውን አቁም በተለያየ ጊዜ በተቃራኒ ጎራ የምታደርጋቸውን የፖለቲካ ጨዋታዎች አቁም ተብለሃል። ስለዚህ ከዚህ በኋላ እኛ እምንልህን ያላችሁን የድርጅታዊ መዋቅሮችን አንድ ባንድ ታስረዳናል። በተለይ ወጣቱ ላይ ለመስራት ያቀዳችሁትን ነገር ትነግረኛለህ ብሎ ሲለኝ አሁንም ወደ ማንነት ማናችሁ እናንተ ምን ጥያቄዎች ላይ ፎከስ አድርግበት በቃ ድብደባው ቀጠለ እና አምስት ሰዓት እንደዛ አካባቢ ይሆናል ብቻ ብዙ አንድ ሰዓት የሚወስድ ጉዞ ይመስለኛል ይሄር ነው ማለት ነው። ከዛ በኋላ ድብደባው ቀጠለ። እኛ በመያድ ውስጥ ባንድነት ኃይል ውስጥ የሚንቀሳቀስ መያድ ውስጥ ገብተን እንደዚህ የባባልነት ታቅፌ ነው እየሰራው ያለሁት እንደ ተጋው የፖለቲካ ድርጅት የምንሰራቸው እንደዚህ አይነት አካሄዶች አሉ የሚል ነገር በፍጹም አይደለም። ይህ የፖለቲካ ድርጅት እንደ ታርጋ ዝም ብላችሁ የምትጠቀሙበት እንጂ የራሱ የሆነ መዋቅር አለው። ይህ ድርጅት የተለጠፈበት የሆነ ነገር አለ ስለዚህ እንድትነግረኝ ይፈልጋለሁ። ከዛ በኋላ እኔ ምንም አይነት ነገር ማውቀው ነገር ስላልነበረኝ
የፖለቲካ እንትኑም ስለሰላል ነው ልጅ ነኝ ደግሞ በዛ ላይ የፖለቲካ ልምዱም የለኝ እና እነሱ ልክ ሲመረምሩኝ ነበር ልክ እንደ ትልቅ የፖለቲካ ድርጅት አመራር ሲል አዋቃሪ አይነት ነገር ነው እና እንደውም እኔ ፖለቲካውን በደንብ ያወቅኩትኝ አደረጃጀቱን በራሱ እነሱ በሚሉኝ አካሄድ ነው ማለት የተለያየ ሲል አደረጃጀት ይጠይቁኛል እኔ አላቀውም በዛ ሲል አደረጃጀት ውስጥ አልገባሁም አንደኛ መንግስት ስራ ላይ ነው እንትም ብለው አንድም ቀንም ቀርቼ ወደዛ ሄጄ መስጠት በአባልነት ሐሳብ ከመስጠት ውጪ ማለት ነው ከዛ በኋላ በቃ ድብደባው ቀጠለ ምንም አይነት ማቀው ነገር ስለሌለኝ ምንም አይነት ነገር ማለት አልቻልኩ ከዛም በኋላ ምንድነው ያደረኩት ወደ ኋላ እንደታሰርኩኝ የግሬን እንደዚህ ግጥም አድርገው አሰሩኝ እንደዚህ አንጋለሉኝ ከተንጋለልኩ በኋላ አንድ ፖሊስ እዚህኛው ጨኔ ላይ እኛ ቆመ ሁለት ግሬ ላይ የታሰረው ካቴ ነው የታሰረው ያዘኝ አንደኛው ደረቴን እዚህ ጋር ደግፎ ያዘኝ ቀይ እንደዚህ ፎጣ ነገር ላይ አድርገው ውሃ ነው የደፉብኝ አፍንጫዬ ላይ ማለት እና አየሩንና ውሃውን በተመሳሳይ ሰዓት ነበር ማስገቡ ማለት በቃ ነፍስ ውጭ ነፍስ ግቢ ማለት ይሄ በነገራችን ላይ ባለም አቀፍ ደረጃ የተከለከለ የታራሚ የመመርመሪያ ዘዴ እና እኔ ራሱ ግራ ገበኝ ምንድነው ይሆን ያለው ነገር ግራ ገበኝ ማለት ከዛ ምንም አይነት እንትን ስላል ነበር ይው እንደዚህ ፖለቲካ ውስጥ የሚገቡ ሰዎች ስቃይ ይደርስባቸዋል ምን ነገር ነበር ስሜቱ አለኝ ግን ይሆን ያለው ነገር ጥራሽ ላዛምደው አልቻልኩም መንግስት ነው እንደያዘኝ እነዚህ ሰዎች መንግስት ናቸው እንዴ እና ሌላ ግለሰብ ነው ወይስ እንዲህ ያደረገ ይሄን ያለ የተደራጀ ግለሰብ ሳለ እንዴ እስከማለት ድረስ ደርሻለሁ ከዛም በኋላ በቃ ዋውን ልክ ያስተግሱልኛል ይጠይቁኛል ያስተግሱልኛል መጨረሻ ላይ በቃ ለንገራቹ አልኳቸው ምንድነው የምትፈልጉት እሺ ለንገራቹ በቃ ተውኝ አልኳቸው አሁንም በቃ ውስብስብ ያለ የሴላ ደረጃጅ ይጠይቁኛል አሁንም መግባባት አልቻለም አሁንም ድጋሜ ምርመራው ቀጠለ መጨረሻ ላይ በውሃው ብለው እንትና አይደል ሲሉ በቃ ተውኝ ይያልኳቸው ሲያስተግሱ ድጋሜ እንትን ሲሉ መጨረሻ ላይ አልሆን ሲል ምንድነው ያደረጉኝ የአሁን ሁለት ግሬ ላይ ቁርጭምጭሚቴ በዚህኛው በቀኝም በውስጥም በዚህኛው በውጭም በውስጥም ሁለቱ ግሬ አሁን ለምጽ ሲከረ ይሄ ማለት ነው ይሄንን በዱላ ነው ሲቀጠቅጡ ይሄን እንዳለ ግሬ ፈነዳድቶ ማለት ነው ይሄው ብዙም አይታይም እንጂ እዚህ ጋር ነገር አለ ይተሚታይ ነገር አለ እና በቃ ራሴን ማወቅ አልቻልኩም ቁርጭምጭሚቴን በጫማ ነው የሚያሹ በከስከስ ጫማ ማለት ነው እና ምን የት ውስጥ ነው ያለሁትኝ ምንድነው የሆንኩት ያለሁት የሚለው ነገር ለኔ ለራሱ ግራ ገባኝ አሁንም እግሬን ልክ ደም በደም ሆኖ እንዳለ ካልሲ ጫማዬን አስወልቀው ካልሲው እንዳለ ነበር እንት ልክ ደም በደም ሲሆን ካልሲው ሲቆሽሽባቸው ካልሲውን አስወልቁኝ ካልሲ አስወልቁኝ አሁንም ድብደባው ቀጠለ መጨረሻ ላይ ስለ እውነት ልንገርህ ምንም አይነት ምስጢር አስቀራለሁ ብላስበ ከሆነ ተሳስተሃል ራስክን አትጉዳ አንተ አይደለም እዚህ ውስጥ መደብደብ ሜዳ ላይ በጥይት ግንባርክን ብለን ብትልህ ማንንም ስላንተ የሚጮህ ማንንም ስላንተ የሚቆረቆር ማንንም የለም እውነቱን ብቻ አስረዳን እውነቱን ብቻ ንገረን ካንተ ምን ፈልገው ያለውን እውነት እና ወይኔ ወይ ምን አለ ወደ ዋናው የፖለቲካ መስመሩስ ብገባና ባቀና ከዚህ ዱላውላ ባርስ ብዬ ያሰብኩት ነበር ምክንያቱም በግልጽ ነው ምን እንቃወመው መንግስት ያቀናል ይሄ ምን የተደበቀ ነገር የለውና ምን ያለው በደም ጠልቄ ሁላ በሰራ አይነት ስሜት ተሰምቶኛል ይዛኔ ማለት ሰዎች ልጠይቃቸው ሁላ ብያቸዋለሁ እኛ ምን ፈልገው አንተን ካንተ ጋር ያለውን እውነት እዚህ ጭንቅላት ውስጥ ያለውን እውነት እንደዚህ ያደረገኝ ማለት እዚህ ውስጥ ያለውን እውነት ነው ምን ፈልገው ከዛ መጨረሻ ላይ አሁንም ምንም ነገር ሲያጡ ሁለት እጄን እንደዚህ ካሰሩ በኋላ በዚህ ውስጥ እንጨት አስገብተው ማለት ነው ቴብል እዚህ ጋር እንደ ቴብል አለ እዚህ ጋር ቴብል አለ እግሬ እንደዚህ ገለበጡኝ እግሬ እንደዚህ ከገለበጡኝ በኋላ መሃል እግሬን እጄ እንዲህ ታስሯል ምንም አይነት ነገር ማዳን አልችልም እግሬ እንዲህ ተገለብጧል እንደ ተገለበጠ እኔ ከንቱን ውስጥ ነው ያለሁት እንደዚህ ከቴብሉ ስር ማለት ነው ከሁለቱ እዚህ ላይ ቴብል አለ እዚህ ጋር ቴብል አለ ከቴብሉ ስር ነው እንደዚህ ተገልብጫለሁ መሃል እግሬን እንደዛ ደምቶ ቁርጭምጭሚቴ ሁለቱም ሳይድ ደምቶ በዛ ላይ ደግሞ ሌላ ዱላ ማለት ኧረ ባካችሁ ተውኝ አልኳቸው የሲቃጩህት የግርፋት አይነት ማለት ኧረ ተውኝ ባካችሁ የሲቃጩህት ጮኩኝ እና ሲጮኩ ማለት ነው ተው እስኪ አንዴ አቁም አለው እየጮኩኝ ማለት ነው እስኪ በደንብ ጩፍ አሁን እንደዚህ ምትጮው ማን ይደርስልኛል ብለህ ነው
ማን ይደርስልኛል ብለ ነው? መንግስት ነው የሚደርስልህ ወይስ ማን ነው? ያዘ መንግስት ነው። ስለዚህ ማን ይደርስልሃል? አሁን እንደዚህ የምትለፈልፈው እስኪ ጩህ፣ እስኪ ተውት መደብደቡን አቁሙትና እስኪ ጩህ፣ እስኪ እንስማው ዝም ብሎ ጩህ አለኝ። ከዛ በኋላ ድብደባው ቀጠለ። ምንም አይነት ነገር ልላችሁ አልቻልኩም። ምንም አይነት ነገር ላወራችሁ አልቻልኩም። ከዛ በኋላ በቃ ራሴን ስስትባቸው እንደዚህ ምንጣፍ ላይ ነው እንደዚህ ስነቀው ምንጣፍ ነው ምንጣፍ ላይ እንደዚህ ተወድቂያለሁ። ለዋሊት እንደዚህ ታስሬ ማለት ከዛ እኔ ዋስ ልሆነው አለ አብሮት ያለው ልጅ ማለት ነው። አብሮ እዛ ደብዳቤው ገራፊው እኔ ዋስ ልሆነው ከትንሽ ደቂቃ በኋላ ወይም ደግሞ ከትንሽ ሰዓት በኋላ እኔ ለብቻ ወስጄ ላናግረውና ያለውን እውነት ለኔ ይንገረኝ፣ ከዛ በኋላ ላንተ ይነግራል። ስለዚህ እኔ ልዋስህ አይነት ቀልድና ጨዋታ ማለት ነው። እኔ ልዋስህ ተዋሰኝ በለኝ። ከዛ መጨረሻ ላይ በቃ ከዛ ዱላ የዱላውን ረፍት ለማግኘት ስል ሻልኩትኝና ለብቻ ወስዶ እንትን ማለት ጀመረ፣ ማናገር ጀመረ። ሲያናግረኝ ሌላ ጨዋታ ሰማሁ እንዳለ ቢሮ ውስጥ ጨዋታ አለ። ምን ውስጥ ነው የገባሁትኝ? ምን ውስጥ ነው የገባሁትኝ? እና እሱም ያናግረኝን ራሱ አልሰማውም። የምሰማው ከሌላ ቀጣይ ቢሮ ውስጥ ያለው የቢሮውን ጩኸት ነው የምሰማው፣ የሰዎችን የስቃ ለቅሶ ነው የምሰማው። ከዛ መጨረሻ ላይ እንደዛ ሆነን በቃ ከሰዓታት በኋላ እንገናኛለን አለኝ። እሺ ብየው እነሱን ደብድበው ሌላ ሰዎች እዛው በየቢሮው የሚደበደቡ ሰዎች ጩኸት አለ፣ ያን እነዛን ከጨረሱ በኋላ ወሰደኝ። ልክ ለኋሊት እንደዚህ እንደታሰርኩኝ ይዘውኝ ሄዱ። ስለዚህ በዋስትናው መሰረት ያለውን እውነት ወደ ሌላም እንትን ውስጥ ሳንገባ ስቃይህን ታበዛለህ እንጂ ያለውን ነገር መናገር አይቀርም፣ ስለዚህ እውነቱን ተናገር አለኝ። ድጋሜ በድምጽ የሁለቶቹን ድምጽ እየለያቸዋለሁ ፊቴን ስለተሸፈንኩ ማለት ነው። ከዛ ተውኝ፣ እኔ በቃ እኔ ምንም ማውቀው ነገር የለኝም። ከፈለጋችሁ የመንግስት መስሪያ ቤቱ ስለምሰራ የሰዓት ፊርማዬን ሂዱና እዩት። ሁሌ ቅዳሜና እሁድ ራሱ ባህር ዳር ለደሞዝ ነው፣ ከባህር ዳር ዙሪያ ወረዳ ደቅ ትምህርት ቤቱ ስለምሰራ ለደሞዝ ነው በየወሩ የምመጣ የነበረው። ስለዚህ ባካችሁ ሂዱና እዩት። ስራ እንኳ ቀጥቼ አላውቅም፣ እዚህ ውስጥ መጥቼ ሰርቼ ምንም የማውቀው ነገር የለኝም። ስለዚህ ባካችሁ ተውኝ ምናምን ስላቸው፣ አይ በቃ አሁን እሱ የልብ ልብ ተሰምቶታል። አሁን እንዲህ ስንለማመጠው የልብ ልብ ስለተሰማው በቃ ተውት ተውት ምናምን በቃ ውሰዱት አለ። ይዘውኝ ሄዱ። ከዛ በኋላ እንደ በዛው አይነት አካሄድ ድብደባው ቀጠለ። ከሚያዚያ 14 ማታ ጀምሮ እንግዲህ እስከ ግንቦት ፀሐይ እናንትኑ እኔ በደንብ የዛኔ እንትን ማለት አልችልም፣ መለየት አልችልም። ተደበላለቀብኝ ጨለመውና ቀኑ በራሱ እና ማታ ላይ ጠዋት ላይ ሌሊት ወደ ሽንት ቤት ሰው ይሄዳሉ። ፊቴን እታሸጋለሁ። እንደዚህ ለዋሊት ነው የምታሰረው። ቀበቶ የለኝም። ቀበቶ ሱሪን እንደዚህ ለዋሊት እንደታሰርኩ እንደዚህ ነበር የሚይዘው፣ ለዋሊት እንደታሰርኩ ማለት ነው። ከዛ በኋላ እሄዳለሁ። ሱሪውን ራሱ ያወልቅልኛል። ፊቴ እንደተሸፈንኩኝ እግሬ እንደዚህ ያነሳኛል። ከሽንት ቤቱ ገደልና ዳርና ዳር ላይ እንደዚህ ያደርገኛል። ቁጭ በልልኛል። አብሮኝ ይቀመጣል እንደዚህ ፊቴ እንደያዘኝ ማለት ነው። ከዛ በዛ በሽንት ቤቱ ጀርባ የጥይት እንትን የመሸቅሸቅ አይነት ድምጽ፣ አንድ ነገር ብታደርግ ጭንቅላትህን ነው በእርግጄ የምጥልህ የሚለኝ ሰው አለ፣ ከሽንት ቤቱ ጀርባ ማለት ነው። እና ከቤት ወጥተህ ልክ ጫካ ነገር ነው ቤቱ፣ በጀርባ ይመስለኛል ቢሮ ነው፣ ውስጥ ያለው ቢሮ ነው። ከዛ በጀርባ ነው ይዘው የሚሄዱት፣ ጫካ ነገር አለው። በባዶ እግሬ ስለሆንኩኝ እዛ ሽንት ቤት ያስገቡኛል። ሽንት አለ ምን አለ፣ ሽንቱን ምን እየጠቀጠኩ ነበር የምገባው። እና በዛ አጋጣሚ እዛ እንትን ውስጥ የነበሩ የጸጥታ ኃይሎች በጣም ነበር የሚማት፣ አንተን መግደል ነበር፣ አንተን በጥይት ነበር፣ አንተን እንደዚህ የሚሉ ልጆች ነበሩ። በዛው ልክ ደግሞ አይዟችሁ በርቱ የሚሉ ሰዎች ነበሩ። እና ያ ድብደባ ልክ እየጠነከረ ቁስሉ ከቆይ ቁስሉ እየበረታ በቁስሉ ላይ ቁስል ሲጨምሩብኝ ሽንት ቤት መጠቀም ማማጥ አልችልም ነበር። ይሄኛው ጎኔን በዚህኛው ሳይድ ነበር በአብዛኛው የሚደበድቡኝ ማለት እና ይሄን ክንዴን ይሄ እንዳለ በቃ ምንም አላውቀውም ነበር። እና ሽንት ቤት ማማጥ ስለማልችል እና ሽንት ቤት ደግሞ በቅጡ ተቆርጥጬ ይሄ እግሬ ሰውነቴን ተሸክሞ መንቆርጠጥ ስለማልችል እንደዚህ ነበረ ተዘርፍጬ ሽንት ቤት ለሚቀመጠው ገደል ላይ ማለት እና ሲያጠቀ ይሄ እግሬ ሽንት በሽንት ነበር። ይሄ እጄ ራሱ ማለት ይሄ ማለት ይሄኛው ሳይድ እንደዚህ ብዬ ስለምቀመጥ ሽንት በሽንት ነበር የሚሆነው። እና ይሄ ልጅ እውሸቱን ከሆነ ያምልጥ እንጂ ከፈለገ እኔ አይኔ እያየ እዚህ ሽንት ቤት ላይ እንደዚህ ተንቦላብሶ
ሽንት ቤት እየተጠቀመ እኔ ማስጠቀም እኔ አምሮዬ አልፈቀደልኝም ስለዚህ ብሎ ጫካው ተሸክሞ ነበር ወስደው የሚያስጠቅመኝ ነበር እንደዛም ሁሉ ሽንት ቤት መጠቀም አልችልም አንተ ያምጪ እንትን ማለት ስለማልችል ምንድነው የሚለኝ ነበር ምግብ አልበላም አልኩ ሽንት ቤት መጠቀም ማማት ስላልቻልኩ ስለዚህ ምግብ አልበላም ስል ደግሞ ለምንድነው ምግብ ማትበለው ብሎ ድጋሜ ከዛኛው ምርመራ በተጨማሪ ድጋሜ ኢሰባው የሆነ ድብደባ ይፈጽምብኝ ነበር እንደዛ ያደረግን እንደዛ ያደረጉ ምርመራው ቀጠለ ና መጨረሻ ላይ ምን አደረገኛ እንዴ ፍትህን ፈተኝ አሁን እስኪ ነፃነት ይሰማና እስኪ እንደው ነፃነት ተሰምቶ ያለውን እውነት እንድታስረዳኝ እስኪ ፍትህ ክልፍታኝና ፍትህን ፈተኝ ከዛ ወደ ጉንም አትይ ወደዚህም አትይ ቀጥታ ነኝ ብቻ እናገኛለን ቀይ ነው ጸጉሩ እንደዚህ እስከፊቱ ድረስ የመጣ ነው በጣም ግብዳ ሰውዬ ነው አሁን የፖለቲካ ጨዋታው ስላለቀ ያለውን እውነት ንገረኝ በቃ አሁን አያያይህ ነው አይደል ማሳየው ታች ላይ ልክ እንደዚህ ንጣፉ ቀይ ምንጣፍ ነው ና ስለዚህ ያለውን እውነት በቃ ንገረኝ እስኪ ያለውን እውነት ንገረኝ ምናምን ሲለኝ በቃ እሺ ነግራለሁ ልክ እንደዚህ ቁጭ እንዳል ወደ ኋላ እንትን ስላልኩኝ እንደዚህ በፊ በኋላ ላይ ይዞር ጀመረ ይዞረኛል ወደዚህ አይነት አቅጣጫ ትይዝም ብለ ቀጥታ ነው ወደዛ ወደ ተቀምጨበት ወደ ነበረው ብቻ እንትን በይለኝ ከዛም ተሻለኝ ምንም አውቀው ነገር የለኝም ይያልኩ እንትን ስለው በዚህኛው ሳይድ መጥቶ እንደዚህ በጥፊ ሲመተኝ ይሄኛው ነው አይኔን ማለት በጥፊ ሲመተኝ ወንበሩን ይዞ ተሽከርክሮ ወደቁ ከዛ በኋላ ምንድነው ይሄን ያህል ግፍና በደል ምትፈጽምብኝ ምንድነው ያደረኩት እኔም አውቀው ነገር የለኝም ስለው በቃ እሺ ፍቱት እስኪ እንትኑን ብሎ ካቴናውን ፈታና እስኪ ነጥ አርጉት ብሎ ቁጭ አረጊ ከዛ ውጡ አላቸው ወጡ ከዛ ወደል የባህር ዛፍ ዱላ ነው የተላጠ ዱላ ነው ያን ይዟል ተናገር በቃ እነቱን ተናገር ነጻነት ሰጥቻለሁ ተናገራል ከዛ መጨረሻ ላይ እኔ ምንም አውቀው ነገር የለኝም ሲለው እዚ ጀርባዬ ላይ ማለት ነው እዚህ ጀርባዬ ላይ ልክ እንደዚህ እንደተቀመጡ ሲመተኝ እንደዚህ ወደፊት ለፊት ወደኩና አንተ እንዴት እንደተነሱ አላውቅም ልክ በሩን ከፍቼው በሩን እንደዚህ ከፍቼው በርግጬ ስመረው ማለት እዚህ ይሄ ነው ቢሮ በዚህ ጋር የቢሮ እዚህ ጋር በራለች ቢሮውን ስከፍተው ሌላ ቢሮ አለ እኔ ራሴን ስቻለሁ ስለዚህ ጋር ስለመተኝ ማለት ልክ ስከፍተው ቢሮ አለ እንዴ ስለዚህ ጋር ትልቅ ቀይ ሴት ይሆናል ዋይ ምናም ብላ ደነገጠች ስትል ልክ እንዲህ ሳይ ደግሞ በዚህ ጋር ሌላ ቢሮ አለ ያን ቢሮ በርግጬ ስለው ዲክፍትስ ሳይ ካዛ ማዶ ልክ እንደዚህ የቢሮ እንደዚህ በትይዩ የተሰራ ቢሮ ልክ በዛ ጋር ስሮጥ ሰው ሴቶች በአብዛኛው ሴቶች አለ ቢሮ ነገር ልክ በር ላይ ዋይ ዋይ ያለ ሰው ሲል እኔ ከዛ ስወጣ ሳይው ቀበሌ 13 እዚህ ሰሜን ምራብ ሪጅን ኢሚግሬሽን ጽፈት ቤት ቢሮ ልክ ወደ ሆስፒታል ወደ ሚወስደው አስፋልት መንገድ ላይ ሮጥኩኝ ስሮጥ ያዘው ሌባ ከዛ ፖሊሶች እዛ ነበሩ መሳሪያ እየሸቀሸቁ ነው ቆመኔ መታውቁም እግሬተር አላጥዋል የቢተርሻ እንዴት እንት እንዳልኩ ራሱ ሸበቃ አራራጤ ራሱ ይገርም ነበር ልክስ ሌባ ሲል እንግዲህ ስንቶች ምንም በማያውቁት መንገድ ስለ ሀገራቸው ሲሉ ሌባ ተብለው የተያዙ ሰዎችን አስተውሳለሁ ዛጋ ማለት እኔ ምንም አይነት ወንጀል ሳልፈጽም ሌባ እየተባልኩ ሰው አብሮ ህዝቡም ስለማያቅ ያዘው ምናም ብሎ ያዙ ማህበረሰቡ ከዛ መጨረሻ ላይ ገባው ከዛ በኋላ ነው ራሴን አለቀ ለሶስት ቀን ያለ ራሴን አለቀ እኛ ስንያዝኮ ዩ ሚዲያ አሁን ይጊዜ ጉዳይ ሆኖ እዚሁ ሚዲያ ላይ ቁጭ የኔ ስናገር እግዚአብሔር ነው መሰግነው ዩ ሚዲያ ሁለት ቀን ዜና ሰርቷል በእኛ ላይ ምን ብሎ ነው የሰራው ናሽናፊ አካሉ ከግንቦት ሰባት ሰልጥነው መጣው በትልልቅ አመራሮች ላይ የፈንጅ ጥቃት የምናምን ምን በቃ ኃይል እንትሉ ላይ ድረገጹ ላይ ገብቶ ማውጣት ስለሚቻል በሬዲዮ ነው የተተረከው በዚህ በአማራ ብዙሃን መገናኛ በሬዲዮ ማለት ነው በቴሌቪዥን ባላላቀም ማለት ነው እኔ ብራዘር የተነገረኝ ነው እኔ እስር ቤት ነበርው በዛን ሰዓት ግን ከጊዜያት በኋላ መጡ ሲነግረኝ በቃ አቀነባው በደንብ የሚያሳዝን በክላሲካል ሆኖ ምናምን ሰውን በቃ ልክ ትክክለኛ ሽብር የሰው የፈጸምን አስመስሎ ማለት ነው እና እኔ ሙስናን ስለምታገል ሙስናን ስለምዋጋ እኔ የሚጨወረዳ ገንዘብና ኢኮኖሚ ለማጥፋት ቤት ውስጥ እንጆ አለ በጣና ባለስ የሚባል እዛ ውስጥ ነው የምሰራው እና ከፍተኛ ገንዘብ ፈሰስ ይደረጋል ይመጣል ያን ገንዘብ ሊድ ማደርገው እኔ በቃ ያ ገንዘብ ለታለመለት አላማ ነው ሟል ያለበት እኔ ከመግባቴ በፊት ብዙ ነገር ይሰራ ነበር በዛ ኤንጂኦ ውስጥ የወረዳ አመራሮች የወረዳ ካድሬዎች
ተመካክረው ተጠራርተው እንደጅብ ወርስ ኮር ስጋ ነው የሚበሉበት። ወርስ ኮር መስተንግዶ ተብሎ ሆቴል ላይ ምግብ ዘው ነው የሚበሉበት። አርሶ አደሮች ግን የሚያሳዝን ህይወት ነው። እነ ጎሽ ሜዳን ሄደን ማየት እንችላለን። ነገርጨጭ እና የሚባሉ ሩቅ የዘጠኝ ሰዓት ከመራዊ የዘጠኝ ሰዓት መንገድ በእግር የምትሄድባቸው ቀበሌዎች አሉ። ለነዚያ ምግባቸውን ላልቻሉ ራሳቸውን ላልቻሉ ሰዎች ሰብሲደሪ ተብሎ የሚመጣ ነው። ይሄ ኤንጂኦ ሲመጣ ሌላ ነገር ከኛን ይወሰዳል። ኤንጂኦ ዝም ብሎ አይመጣም። ከኢትዮጵያ የሆነ ነገር ዞ ይሄዳል አይደል? ሲመጣ ግን ያ የመጣውን እንኳን በአግባቡ ለምን አይመራም ስላልሁኝ ተጠንቶ በጥናት ከላይ ከክልል ሰዎች ጋር ኮኔክት በማድረግ ከክልል ካሉ ድንነቶች ጋር እንትን በመፍጠር ነው። በተጠና መልኩ አሸናፊ አካሉን እስኪ ስንት አመት ሊያሳስረው የሚችልና ጭራሽ ድራሹን ሊያጠፋው የሚችል ክስ ምንድን ነው ተብሎ ታቅዶ ነው። እኔ እኮ ተራና እንትን በሆነ ኖሮ እኮ በሙስና ነበር መከሰስ የነበረብኝ። በጣም እኮ ገንዘብ እኮ እንደ ጉድ የሚበላበት እኮ ቦታ ውስጥ እኮ ነው የነበርኩኝ። እውነት ነው የምነግርህ። ይሄን ሚዲያ ስናገር ሁሉ ብዙ ሰው ስለሚያየው ማለት ነው፣ የስራ ባልደረቦችም ደግሞ ስለሚያውቁኝ ማለት ነው። ሙስናን ከሚታገሉት ሰዎች ግን አንዱ እኔ ነኝ። ተጠንቶ ግን በሽብር እንድከሰስ ተደርጃለሁ። እኔ ብቻ አይደለሁም፣ ወንድሞች፣ ታዳጊ ልጆች፣ በጣም ለሀገራቸው የሚያስቡ ተቃዋሚ መሆኔን ብቻ የመያድ አባል መሆኔን ብቻ መሰረት በማድረግ እኔ ከ1999 ጀምሮ የመያድ አባል ነኝ። ያንን መሰረት በማድረግ አታክ። ስለዚህ የፖለቲካ ጨዋታ ነው የሚሉት? ጨዋታው በቃ የፖለቲካ ጨዋታ አደረጉት ራሳቸው ማለት ነው። በቃ ከዛ ጋር በመያያዝ እኔን ከዚያ ለመንቀል እና እንደፈለጉ ለመፈንጨት ወረዳው ላይ እንደፈለጉ ለማድረግ የግድ በእኔ በሽብር መከሰስ መቻል አለብኝ። ግንቦት ሰባት ተመስርቶ እኮ 2005 ላይ እኮ ግንቦት ሰባት ምንድን ነው ብትለው የባህር ዳር ህዝብና የመራዊ ህዝብ እኮ አያውቅም። እውነት እንነጋገር ከተባለ ማለት ነው ግንቦት ሰባት ቀን ነው የሚልህ። የኔ ወንድም እኮ ተይዞ ግንቦት ሰባት ምናምን ሲሉ ዛሬ እኔ ግንቦት 13 ነው የተያዙ ይላቸዋል። ግንቦት 13 ነው እሱን ያዙ። እኛ ከተያዝን ከሁለት ወር በኋላ ከአንድ ወር ከምናምን በኋላ ተጠንቶ በጥናት በቃ ዘሩን ዘር ማጥፋት ማለት ነው። በቃ ያጎቴ ልጅ ነው አንሙቴ ነው ያጎቴ ልጅ ነው ወንድሜ ይሄ ያለ ማካሉ እንዳለ ቤተሰቡን ሰብስበው ስር ልክ አጣና እንዴት ነው ሲበቅል የምትነቅለው ማለት ነው። እንደዛ መንቀል ማለት ኢሚግሬሽን ቢሮ ውስጥ የሚሰሩ የአማራ ተወላጆች አሉ። እነሱ እኛን እንዲያዩን አይፈቀድም ከሚገርም ሁኔታ ማለት ነው። እኔ ነገሮችን አይኔ ታስሮ እጄ ወደ ኋላ ታስሮ ምግብ ሲቀርብልኝ ብቻ ነው እጄ የሚፈታው እስከ አዲስ አበባ እስከሄዱበት ጊዜ ድረስ ማለት ነው። እና በደረቴ ስተኛ በዚህ እንደዚህ ታስሬ በደረቴ ስለመተኛ ካርቶን ላይ መተንፈስ አልችልም ነበር። በቃ መተንፈስ አልቻልኩም። ደረቴ በጣም አበጠ፣ በጣም እንትን አለ፣ መተንፈስ አልችልም። እና ቁጭ ብዬ ነው ማድር እንደዚህ ማለት ነው ብዙ ጊዜ ማለት ነው። እና ሶስት ወር ከምናምን ሳልታጠብ ደግሞ ማታ ማታ 8 ሰዓት እየወጡ በጣም እንደዛ ውሃ እየደፉ ስኩስ ቅድም እንደገለጸው ስንት ነገር ሲያደርጉኝ ማለት ነው። በጣም ላብ ታወጣለህ አይደል? ያ ላብ ይገግርና ይቀረፋል ይሄ ማለት ነው። እና ማከካችል ይበላል። ግድግዳ ጋር ነው ተጠግተህ እንደዚህ ታከን ግድግዳ ጋር መታከክ እንደከብት ማለት ነው። እውነት የሆነ ነገር ስለሆነ እኔ እውነት የነም ነገር በጣም በሰው ልጅ ላይ እኔ ራሱ አሁን አልፌ ሳየው ማለት ነው። እኔ እንዴት እኔ አይደለሁም ያለፉት ይሄንን እግዚአብሔር ነው እንዳልፍ ያደረገኝ ነው። ተስፋ ቆርጫለሁ እኔ በቃ ኦልሞስት ይሄ ጊዜም ይመጣል ብዬ አላሰብኩም። እነሱ የሚሉኝ 25 ዓመት ይፈረድብሃል ነበር። እና የአማራ ተወላጆች እንዲያዩን አይፈቀድም። ውጡ ውጡ ይባላሉ። ወደኛ እኛ ወዳለንበት እኔ ወዳለሁበት አይገቡም። እንዳለ ትግረኛ ተጋጋሉ አንተ ወንድ ወንድ የምትጫወተው አማራን እኮ ሱሪውን አስወልቀው ነው። እና ራቁቴን አደረጉኝ። እንዴ ወንድ ልጅ እንዴ እንዴት ግጀን ታስራለህ ምናምን አወለቁኝ። በቃ ራቁቴን ምንም ሌላ ቆሙኝና አማራን እኮ ሱሪውን አስወልቀው ነው። አልሰማህም እንዴ ከዚህ በኋላ 1000 ዓመት አማራ አንገቱን ደፍቷል። አንተ ወንድ ወንድ የምትጫወት ከየት መጣ ነው? በቃ ዛሬ ቁስሉ ሽሮልኝ እኔ እጄ ይሽባ ነው። ሃይላንድ አያነሳም። 2 ሊትር ሃይላንድ ይሞላ ማለት ነው። እውነት ለመናገር ጥርሴ ይወልቋል። ይሄኛው ሊወልቅ ነው። አሁን ይወልቁ አላልቆታል። ይሄ ሊወልቅ ይሄ ሲወልቅ በጣም ብዙ ደም ነው የፈሰሰኝ። እና ቢሮውን ሊያቆሸሸው ነው እንደ ደም ይናጠጡ በፕላስተር አሸጉትና በፕላስተር እንደዚህ አሸጉትና ወደ ውስጥ እንዲፈስ አደረጉትና ደሜን ጠጣሁት። በቃ ኮምፕሊትሊ ደሜን ጠጣሁትና ከሶስት ከአራት ሰዓት በኋላ ፈተውኝ ውሃ ውሃ አልኩ። በጣም ድግሮ ይደረቀ በጣም ባነ እና ውሃ አረ ውሃ አረ ውሃ ያለ በቃ ጮህ በቃ እንደዚህ ጥለውኛል እንትን ላይ ማለት ነው። እና ውሃ ሲሰጡኝ እንደገና ጮኩኝ። በጣም አቃጠለኝ ጉሮሮዬ ማለት ነው። በጣም ማለት ነው ጮኩ። በቃ ኃይለኛ ጩኸት ማለት ነው። መሆኑ ነው ምናምን ተሰባስበው መጡ። ውሃ ሲጠጣ ጉሮሮ አቃጥሎት ነው ምናምን እና በቃ ግፉን እሱ በደንብ ገልጾታል። ከምልህ በላይ ነው። አሁን ላይ ወንድ ልጅ ሆኖ የማይደረግ ነገር ነው። በቃ ወንድ ልጅ በወንድ ልጅ ላይ ራቁቱን አድርገህ አቁመህ ስትሳበቅበት እንደው ከመግረፉ በላይ ሞራሊ
አማራ ራቁቱን አርገናል አማራ እዚህ በኋላ ዋጋ ይኖሩ ቀጠቀጡኝ በቃ ብዙ ነገር ጭራሽ እንደውም አሁን ከመ ኢአድ ከሚባለው ፓርቲ አደረጃጀት ስጡጣና ውጭ ላይ ያሉ የሽብር ድርጅት አባላቶች አሉ ከኤርትራ ከሚገኙ የሽብር ድርጅት አባላት ጋር ግንኙነት አለ ያለውን እውነት ነገር አሁን እኮ ማንነት ታቆላል አሁን ስልጣና ሁላ እንደውስር ያስታውቃል እኮ እንደዚህ ተደብድበ መሮጥ ምናምን ነገር አሁንም ድብደባው ቀጠለ ምንም አይነት ነገር ሊያገኙ አልቻሉም ከሰሜን ምዕራብ ኢሚግሬሽን ጽፈት ቤት ከዛ በኋላ ወደ ምን ይዘውን ሄዱ ወደ 6ኛ ጣቢያ ቀበሌ 16 እና ያን ሁሉ ነገር የሚነግሩ እንደውም አንድ የረሰውት ነገር አለ ኢሚግሬሽን ጽፈት ቤት ውስጥ ባብዛኝ አማራ ያዙ ነው የሚገርፉኝ አማራ እናንተን እኮ 1 ሚሊዮን ጦር አሰልፈንባችኋል ሊሾው ላይ እዛ ምተኛበት ቦታ ላይ ፖሊሶች ሲሄዱ አይኔን እንደዚህ ገልጥ ነበር ወደ ሽንት ቤት ዘይት ሲሄድ አንዳንድ ፖሊሶች ዝም ብሎ ከንተነት ይፈቱ ነበርና አይኔ እንዲገለጥ ታረገው ከሊሾ ይሄ ጎኔና ጎኔ እዚህ ጋርና እዚህ ጋር ልክ እንደዚህ ያው እንደዚህኛ መቼም ወደ ጎን አልተኛ ወይም ወደዚህ አልተኛ ምተኛው በደረት ነበር እና ደረት እዚህ መተንፈስ ስለሚያቀጥ ይሄ ጎኔና ጎኔ እዚህ ጋር ተለጦ ነበር እና ሊሾ ላይ ይሄ ጎኔና ጎኔ መላጡን ሲያዩ ካርቶን ላይ ያስተኙ ይጀምራል እና ካርቶኑ እንደዚህ ስገልጥ አርገ ሲያዩ መቀሌ ፖስት ኦፊስ ሚል ጽሑፍ አየሁበት በፓርክ ላይ ተጻፈ ማለት ነው እንዴ መቀሌ ነው እንዴ ያለሁት እንዴ ቀደም እንደተናገርነው ምርመራ ሂደቱ ዝደነት ቢሮና ማከላዊ ላይ የነበረውን ነገር አንስቻለሁ እዚህ ውስጥ ቀደም ሳልጠቅሰው ያለፈው ነገር ቢኖር አንደኛው ምንድነው ይቅርታ እንድጠይቅ ከደነት መርማሪው ደነት ቢሮ ውስጥ ያለው ጥያቄ ቀርቦልኛል አጥፍቻለሁ በልና ይቅርታ ብለ የኢትዮጵያን ህዝብ ይቅርታ ብለ እንፍታ ወደ ስራ ምን መልሰህ ሚል ጥያቄ መጥቶልኛል ማከላዊም በተደጋጋሚ እየተጠራው ማታም እንደዚህ ቀንም እየተጠራው ተጠይቂያለሁ ይቅርታ ፎርም ሁሉ አምጥተው ሙላ የኢትዮጵያን ህዝብ ይቅርታ አበል መንግስትንም ይቅርታ አበል እና እንፍታህ ሚል ነገር አቅርበውልኛል ይሄ እኔ ያጠፋሁት ነገር የለም እኔ ጎሎብኝ አይደለም እኔ ዳቦ ጥያቄ አይደለም እየተነሳውት የማን ጥያቄ ነው ይሄ ህዝብ ያማራ ህዝብ ተሸንፋል ተብሎ የኖር ህዝብ ነው በማህበረሰብ ደረጃ ተሸናፊና አሸናፊ ማህበረሰብ ተፈጥሮ እንደቆየ ይታወቃል የሰርቫይቫል ጥያቄ ነው ያነሳውኝ ስለዚህ ይሄን ጥያቄ ለደሃ መቆርቆር መኪና ሰጥተውኝ ቤት ሰጥተውኝ የተሟላ ነገር ያረጋግልኝ ነው መኖረው ደሞዝም በተመሳሳይ ጥሩ ነው ሆድ ጭንቅላል ሊሆን አይችልም ስለዚህ አሁንም ጥቅም እንስተና ጥያቄን ተው ማለት ሌላ ደሞ ሌላ እንደውም በአቋም እንድገፋበት ያደረገኝ እንጂ ጥያቄውን ተቀብዬ ይቅርታ ልላልቻልኩ በዚህ የተነሳ እንግዲህ ወደ ክስ ነው የገቡ ክስ ተመስርቶብኝ ወደ ቅሊንጦ ወርጃለሁ ግንጦ ከወረድኩ በኋላ ሰው ከኔ ጋር እንዳያወራ ነው የተደረገው ከዛ አንድ ፖሊስ ወደ እንትን ይዞ ሲሄድ እኔ ማንንም ቢሄርዩን እንደው ዝም ብሎ በኢትዮጵያዊነት አሳሰብ ምናልባት እንደው የሆነ ነገር ይነግረኛል ብዬ ሲቆረቆሩም ስለማ እንደው እንደዚህ ምንድነው የሰራችሁት ይለኛል ስንት ሰው ነው የገደላችሁት ምንድነው ስንት አይነት ፈንጅ ምን አይነት ፈንጅ ነው ያፈነዳችሁት እንደዚህ አይነት ግፍና በደል የሚፈጸምባችሁ ሚሊስ ሲሉ ስለነበር ማለት መቀሌ ሚል እንትና ይቻለውና መቀሌ ነው እንደ ያለ ያለውት ምናምን ስለዋይ እኛ ማናቀም ግን አዲስ አበባ ይመስለኛል ያለው ይለኛል ከዛ መጨረሻ ላይ ወጥቼ ሰሜን ምራብ ሪጅን መሆኑን ካወቅ በኋላ ወደ 6ኛ ጣቢያ ሄደን 6ኛ ጣቢያ ኖርማል ስረኞች የሚታሰሩበት የሆነ ቦታ ለኛ ደግሞ ምን ተታሰርበት ሌላ ጨለማ ቦታ አለ እዛ ውስጥ እስከ ሰኔ 30 ድረስ ኢሰባዊ የሆነ አማራነትን ያንቋሸሸ እኔ ባይዘው በአማራነት ማቀፍ ውስጥ ነው በአስተሳሰብ ውስጥ ነበር የነበርኩት ከካማራነት ይልቅ ስሜቱ የኢትዮጵያዊነት ስሜት እንትን ላይ ነበር እኔ በልጅ ልብ ሆነ ይሄ ማለት ነው እና አንዴ አማራነት ወንጀል ነው እንዲህ አይነት ስሜት ሁላ ይሰማኝ ነበር አማራነት ምንድነው አማራ ሌላ ብሔሮችን በእናንተ ላስነስተንባችኋል ገና እናጠፋችኋለን ሌላ ማይነገር ስድብ በጣም አጸያፊ ሆነ ማለት ነው በተለይ በእነዛ ትልቅ ሰዎች አንተን ማይታሰብ በመንግስት ደረጃ ያሉ ሰዎች ማይታሰብ አማራን ያንቋሸሸ
አማራ እንደ ሌሎች ህዝቦች ለዚች ሀገር ኢትዮጵያ እንደ ኢትዮጵያ ለማቆም የመስዋዕትነት ሲከፍል የነበረ ህዝብ ነው። እሱን አይደለም እነሱ ዓለም ጠንቅቆ ያውቃል። ያን እውነት ክደው ግን ልክ አማራን እንደ ጠላት፣ አማራኛን እንደ ገዢ፣ አማራን እንደ ገዢ፣ አማራን እንደ ጨቋኝ፣ አማራን በቃ እንደ ግፍ ፈጻሚ አይነት ነገር እኔ እንደሚስሉኝ ማለት ነው። ከዛ መጨረሻ ላይ አማራነት ምንድነው የሚለው ጥያቄ በራሱ ኩዌሽን እያደረገብኝ ይመጣ። ከዛ ስድስተኛ ጣቢያ ቀበሌ 16 ከገባሁ በኋላ አሁንም እንትኑ አልቆመም፣ ድብደቡ አልቆመም። መጨረሻ ላይ ሰኔ 30 ፊታችንን ሸፍኖ የሆነ መኪና ውስጥ አስገቡ እና ልክ መኪና ውስጥ ከገባን በኋላ ፊታችን ፈቱና ልክ እንዲሳያቸው ሰዎች አሉ። ምንድናችሁ ነው ያልኩት። አሸናፊ ይባላል የደቡብ ማን ነው የደብረታቦር መምህር ነውና ማን ነው ስም ስለ አሸናፊ ይባላል። የትከየት ነው የመጣ ስለ ከደብረታቦር ነው የመጣ። ምን አድርጋችሁ ነው ምን ሆናችሁ ነው የመጣ ስለ አይ መንግስት በፖለቲካ ጠርጥሮን ነው ያዘን። ኦኬ እና ተጠራጠርኩት እኔ ምንድነው ይባ ኦኬ እሺ ምናምን አልኩት። ከዛ ጉዞ ተጀመረ አዲስ አበባ ቀን ሰኔ 30 ወደ ማዕከላዊ ከገባን በኋላ ተክላይ የሚባለው የማዕከላዊ ዋና ደህንነት ኃላፊው ደናውን ቤዛ ነው ያለልክ እንደ ከዛ ቆይ ይችልክ ገባል ተፈተሽን 23 ይመስለኛል ምናልባት በቁጥር ባልስ 23 ወር 25 ሰው ነው ይሄድ ነው እና ተፈተሽና ደናውን ቤዛ ብሎ ጠራኝ። እንዴ ምንድነው ማማልኩ ጠራኝና ሌላ ሰው አላስከተልም ብቻዬን ይዘኝ ወደ ጨለማ ቤት አስገባኝ። ከዛ በካቴን አሰሩኝ ውስጥ አስገቡኝ ቆልፈውኝ ሄዱ። በበነጋተው ዋልኩኝ ማታ ላይ ተጠራ ደናውን ቤዛ አንተ ነህ እንዴ ደናውን ቤዛ ማለት ኤርትራ አሃ ኤርትራ እስኪ ስለ ኤርትራ ያለው ነገር እስኪ ንገር እስኪ አገር ውስጥ ያሉት የፖለቲካ ተቀናቃይ ነን ብለው የሚያስቡ ሰዎች ጋር እስኪ ያለ ሊንክ ምን ይመስላል እንቅስቃሴ ምን ይመስላል እስኪ እሱን በፍሪደም አውራኝ ምናምን ነገር አይ እኔ ምንም አውቀው ነገር የለኝም እኔ ማያድ የሚባል ፓርቲ ውስጥ በሰላማዊ መንገድ መንግስት ስራ ሰራሰ ነበር በአባልነት ታቅፌ እንዲሁ ነው ሰራይ ነበር እንጂ የጠለቀ ስራ ራሱ እዚህ ፓርቲ ውስጥ ምንም አይነት ኮንትሪቢሽን አላደረኩ ብዬ በግልጽ ነግረው እሱ ልጅ እኮ እዛ አብሮት የመጣው ማርማር እሱ ልጅ እኮ እዛም እኮ ልክ እንዲነው ሲጫወትበት ነበር ሚነግረን የነበር እቺን አሁን ያልካትን ነበር ሚነግረን ይችላል በቃ አስገቡ ምናምን አለ ለኋሊ ተሰሩ። ከዛ በኋላ ሌላ ሰፋ ነው ምናምን ይባል የሆነ በስም ምናልባት እንግዲህ እነሱ ስም ነው የተለያየ እንትን ስለምንትን ስለሚሉ ድደበው ቀጠለ። ከዛ በኋላ እንደ አዲስ ምርመራ ተጀመረ እንደ አዲስ ምርመራ ማለት ነው። ከዛ እንደውም ዱላውን ለመርኩት ማለት ይችላል እንደ አዲስ ምርመራው ተጀመረ በቃ እንደ አዲስ ጥቃይ እንደ አዲስ ጩኸት ተጀመረ። ይሁን እንደ እግዚአብሔር ፈቃድ እንደ እኔ ችሎታ አይደለም እውነት እኔ ሰው ያለቀውን አይሞትም የሚለውን አባባል እንደዚሁ ነበር ማየውና ያንን ነገር በደንብ እንድንረዳ አድርጎኛል። ያን ያልዱላ ጭንቅላቴን ሁሉ እዚህ ባህር ዳር ያለውኝ ጫካ ውስጥ ወስዶ እዚህ ጋር ጭንቅላቴን በዚህ በስተቀኝ ሳይድ እዚህ ጋር ተመትቼ ነበር እንደዚህ ጭንቅላቴው ላብጦ ነው። ያም ሁሉ ግፍና በደል እንትን ብዬ እዛ ላይ ደግሞ እንደ አዲስ ምርመራ ሲጀመር ቀኔ ይችላል ሆነ አልሞትኩ ይኸው ጭራሽ እንደውም ያለውን እውነትና ያለውን ግፍና በደል እንደው ክብሩ ይስፋ ለእግዚአብሔር እዚህ ለህዝብ እንድናገር ከነዚህ በጭንቅ የጭንቅ ጋር አብረውኝ የነበሩ ሰዎች ጋር እንደዚህ ሁሉ ነገር ሆኜ እንድናገር ያደረገኝን እግዚአብሔርን በጣም አመሰግናለሁ። ከዛ በኋላ እንደ አዲስ ተጀመረ ምንም አይነት ነገር ሊያገኙ ስላልቻሉ የጽሁፍ ጻፉ ራሳቸው በቃ አሁን አንተ የግንቦት ሰባት አባል ከግንቦት ሰባት አባላት ጋር በተለያዩ ሜትር እንትን ብላል ኤርትራ ደሰልጥናል ሚል ወረቀት ነው ትፈርማለህ ላምበበው እሺ ምናምን ሰጥ በቃ አሁን ያለውን ሐሳብ ነው የጻፍ ነው ስለዚህ ምንም አንበባ ያስጠብም እና አይጠበቅም እንቢ ካልክ ደግሞ ወደ ዋናው ወደ እንትናችን እንገባለን ስለዚህ በቃ ሸኔ ከመሞት በፈለጋችሁት ክስ መስርታችሁብኝ ለምን እድሜ ልክ ፍርድ አትፈርዱብኝም እና እንደው ከቤተሰቦች ጋር አትሪስት እንደ ቤተሰቦችን አይቻቸው እንኳን ብሞት ስለዚህ ችግር የለውም ሳች አሁንም እንደዚህ አትበለን አሁንም በቃ ትፈርማለህ እንዲህ አይነት የፖለቲካ ጨዋታን እዛ አስቀምጥ ፈርማል። ከዛው ኬሽ አልኩና ፈረምኩኝ። ናሴ 20 ቀን ክስ ተመሰረተብኝ። ናሴ 22 ቀን ወደ ቂሊንጦ ማረሚያ ቤት ወረድኩ። እና የነበረው ግፍና በደል በጣም አጸያፊ ነበር። በተለይ ባህር ዳር
ባህር ዳር እዚ ኢሚግሬሽን ጽፈት ቤት ውስጥ የሚሰራው ግፍና በደል ያሳዝነኝ ነበር። እንደዚህ ለዋለ ታስሪ ከእንደ አንዶም አሁን ማየት ይቻላል፣ ሂዶ ራስ ህዝቡ ማየት ይችላል። ከኢሚግሬሽን ጽፈት ቤት ልክ ወደ ሆስፒታል ስንሄድ ጣርዝ ላይ ያለች ግንብ በግንብ የተሰራች ቤት አለች። እዛች ቤት ውስጥ ታስረናል እና እዛው ኢሚግሬሽን ጽፈት ቤት ውስጥ ያወጡኝና በመኪና እንደያዞሩኛል። ልክ ሌላ ቦታ ሄድኩ እንድመስል ማለት ያዞሩኝና እዛች ግንብ ቤት ውስጥ ያስሩኛል። እና ምንድን ነው ያደረኩት? ፊቴን ተሸፍኛለሁ። ፌደራል ፖሊስ ነው በር ለሚጠብቀኝ። አንዴ እንደው እስኪ እንደ ሆነው ነገር ይሁን ብዬ ልክ እግሬ እንደታሰርኩኝ በግድግዳው ማለት ለዋሊት ታስሬያለሁ። በግድግዳው ያይኔን አይኔ ላይ ያለውን ፎጣ የታሰርኩበትን ፎጣ እንደዚህ በእንትን በማለት ማለት መስኮት አለች መስታወት ነገር ልክ በዛ እንደዚህ ተንጠራለች። ረጅም ስለሆንኩኝ ልክ እንደዚህ ሳይ ሰው አለ ሰው እንደዚህ ምን እንት የሚል መንገድ አለ። ከዛ ጓጓ ያረጋል ደግሞ የሆነ ደስ ሰማተ ምንድን ነው ይለኛል። አይ ውሃ አልጠጣ ነው ወይ ሽንት የልሸና ነው ለዋል ና ሳይ ግንብ በግንብ ነው። በጀርባ መስታወት አላት በመስታወቷ ነው። እና ሰዎቹ ማታ ማታ ሲያልፉ ሲሸኛ ይባሉ ቻው ደህና ደሩ ምናምን ይባባላሉ ሰዎቹ ማለት እና እንዴ ምን ያህል ኢትዮጵያውያን ግፍና በደል እየተፈጸመባቸው እኛ በጎናቸው አልፈናል አይደል ስሜቱ ሊሰማ ነበር እዛ ውስጥ ማለት ልክ ድሮ በዛም ላይ ሳልፍ ስለነበር በተለያዩ በቢሮዎች ላይ ሳልፍ እንዴ እንደኔ የሚሰቃዩ ሰዎች አሉ ማለት ነው እንዴ አይነት ስሜት ሁሉ ይሰማ ነበር። ያን ሁሉ ግፍ የኢትዮጵያ ህዝብ እንግዲህ በተወሰነ መልኩ የሚያውቅ ይኖራል። ግን በመንግስት ደረጃ የተዋቀሩ የመንግስት ወይም ደግሞ ኢትዮጵያን መታከል ታላቅ ሀገር እንመራለን ብለው የሚያስቡ መሪዎች ያን ኢሎጂካል ይሆናል ያ ማይታመን ይሆናል ያን የረከሰ ነገር ያረጋሉ ብሎ ማሰብ የሚችል ሜንታሊቲ ያለው እንትን ምን ሆነ አይመስልኝ። እኔ እንደግለሰብ እንደዛም ብዬ ማለት ከዛም በኋላ መጨረሻ ላይ እዛ ማከላው ያን ያልገፍና በደል ድጋሜ ከተፈጸመብኝ በኋላ ባህዳር ላይ ሽንት ምሸነው በሃይላንድ ነበር ምሸነው በሃይላንድ ማለት ጧት 12 ሰዓት ወይ 11 ሰዓት ላይ ይዘውኝ ይላልና እንደው ማንዳንዴ ፖሊስን ጠይቀዋለሁ አንዴ ጧት ላይ ሲነጋባቸው ሰው እንደየኝ ማለት ነው ከፊት ለፊት እንዲጥላ ገትረው እንደዚህ ነበር ይዘውኝ የሚሄዱት ጥላ ገትረውና ጥለው የጥለውንት እንደዚህ መታኛል ጥለውን ልክ እንደዚህ ይዞ እዚህ ጋር ጭንቅላት እንደዚህ የታሰርኩበት ፊት የታሰገበት እንደዚህ ይዞኝ ጥለው እንዲሳብ ሲያደርገው የጥለውንት እንትዋ ምን ዝናብ የለም ምን ብሎ ነው ይንጥላ እንትኒና ፖሊሶችን አንዳንድ ፖሊሶች አይ ሰው እንደይ ከፊት ለፊት ሰው እንደይ ነው ሲነጋባቸው ደህንነቶቹ ናቸው በርግጥ እንደዚህ የሚደበድባቸውና ሰው እንደይ ነው ወይ በሽተኛ ለማስመሰል ይመስልኛል እንደዚህ አድርገው እኛ ሁሉ አይገባንም ይሉኝ። ከዛ በኋላ ያ ሁሉ ግፍ ያው አልደጋግመው ያ ሁሉ ግፍና በደል ተፈጸመብን። በአዲስ አበባ ሄደን ናሴ 20 ቀን ክስ ተመስርቶ ናሴ 2 ቅሊንጦ ማረሚያ ቤት ገባው። ይሄን ነው የሚመስለው እንግዲህ ነበር የነበረው።